መስቀል ስኩዌር እስከ ቸርች ጉዳና ሚስተር ሮምስራ እንደዚሁ መስቀል ስኩዌርን በሚመለከት አንዳንድ ነገሮች ይሰማሉ። ዋናው የመስቀል ስኩዌር ፕሮጀክት ሐሳብ የገንዘብ ጥረት ነው ያዘን እንጂ ቢያንስ ግማሽ ሚሊየን ህዝብ መሰብሰብ እና ለተለያየ ኦኬዥን ማዋል የሚችል ቦታ ለማድረግ ነው ዋና ሐሳብ የነበረው። የመስቀል በዓል መነሻው የክርስትና እምነት መነሻው የኦርቶዶክስ እምነት ቢሆንም አሁን በዓለም ቅርስነት በመመዝገቡ የሁሉም ኢትዮጵያውያን ቅርስ ስለሆነ በርካታ ቱሪስቶች የምንስብበት አንዱ የኢትዮጵያን እምነትና ባህል ማሳይበት መድረክ ስለሆነ ያ ቦታ ለዛ ፐርፐዝ ብቻ ሳይሆን የተለያየ ኦኬዥን ቢፈጠር እስከ ግማሽ ሚሊዮን ህዝብ መያዝ እንዲችል ግን ደግሞ ዛፍ እንዲኖረው ሳር እንዲኖረው የመኪና ፓርኪንግ እንዲኖረው ታስቦ በአስፋልት የምናቀው የመስቀል ስኩዌር ቦታ ከቦሌ መንገድ ጀምሮ እስከ ወደ ሜክሲኮ መሄጃ ድረስ ያለው አንደርግራውንድ በማድረግ መኪናዎች በዛ እንዲያልፉና ሙሉ አስፋልቱና ወደ ኤግዚቢሽን ማዕከል ያለው ስቴርስ ሰው የሚይዝ ባቡሩ ደግሞ ያበላሸውን ቅርጽ በሚቀይር መንገድ ባቡሩ ስር ለቪአይፒ መቀመጫ እንዲሆን ሙሉ ዲዛይን ያ ስኩዌር የተለያየ ጉዳይ ሲኖርም በርከት ያለ ህዝብ ወጥቶ የሚጠቀምበት እንዲሆን ታስቦ ነገር ግን አስፋልት በአንደርግራውንድ ማድረግ አሁን ባለው ሁኔታ ከገንዘብ አንጻር ስላልተቻለ ከሱ ውጭ ያለው ስቴርሱ ላይ ያለው ቦታ በስሩ ከ1000 በላይ መኪና ፓርክ መያዝ እንዲችል ተደርጎ ስቴርሱ መልሶ በዛፎች እና በሳር ግን አሁን ያለውን ካፓሲቲ በያዘ መንገድ ተመልሶ ለሚቀጥለው መስቀል እንዲደርስ ነው የተሰራ ያለው። እሱ ፕሮጀክት ግን እስከ ቸርች ጉዳና ይሄዳል፣ እስከ መዘጋጃ ቤት ድረስ ይሄዳል። ባለፈው አመት ከቦሌ እስከ 4 ኪሎ ሰርተናል። አሁን ደግሞ ወደዛ እያሰፋን ያለ ነው። እዚህ ያለው ቲም እንዲገነዘብ የሚያስፈልገው ነገር አዲስ አበባንም መቀየር ያስፈልጋል፣ ኢንቫይሮንመንትም መቀየር ያስፈልጋል። ኢንቫይሮንመንት መቀየር፣ አዲስ አበባ መቀየር፣ ዛፍ ስንተክል ችግኝ ስንተክል መቆሸሽ ይፈልጋል፣ መሬት መንካት ይፈልጋል፣ ስናድስ ማፍረስ ይፈልጋል። ምንም ነገር ሳይፈርስ የተሻለ የሚያምር መሆን አይችልም። በተለይ በተገቢው ብቃት ካልተገነባ የተገነባ ደግሞ ከሆነ ሜንቴን ማድረግ ያስፈልጋል። ይህንን ስናደርግ በ3-4 አመት ውስጥ አዲስ አበባ ውስጥ በጣም በርካታ ፓርኮች፣ መዝናኛ ቦታዎች ይፈጠራሉ። ልጆቻችን ለብዙ ነገር የሚደመሙ የሚገረሙ አይሆኑም። በዩኒቲ ፓርክ ለምሳሌ አኳን ጨምሮ የተሰራው ዙ አዲስ አበባ ላይ የተለያየ አዋፋት እና እንስሳት ለማየት ለልጆች ይሰጣል። እንዲህ እያደረግን ከተፈጥሮ ጋር እየተዋሃድን ስንሄድ ብልጽግናችን እውን ሊሆን ይችላል። ይህንን ስራ የአንድ ክረምት ስራ ሳይሆን ኮንቲኒቲን የሚጠይቅ በሀገር ብልጽግና ውስጥ በሁሉም መስክ ኢምፓክት የሚያመጣ በጣም አስፈላጊ ስራ እንደሆነ ማሰብ ያስፈልጋል። የመንግስት ኃላፊዎች ህዝብን ለማገልገል ኮንትራት ስንወስድ ከተሰጡን ግዴታዎች አንዱ የህዝቡን ህይወት ማዘመን ማሻሻል የሚመለከቱ ስራዎች ማቀድና መስራት ነው። ታዋቂ ሰዎች እና በዚህ ስራ ብትሳተፉ ብለን የለየናችሁ ሰዎች ደግሞ በብዙ መልኩ ከግል ጥቅም ከግል ስራ ያለፋችሁ በአገር ጉዳይ ላይ ከተቀጠርነው ሰዎች ባልተናነሰ የሚመለከታችሁ በዚህ ጉዳይ አመራር ብትሰጡ ትውልድ ብታቀኑ ለእናንተም ክብር ኩራት ለሀገራችሁም ጥቅም ነው ብለን ያሰብነውን ሰዎች ነው የሰበሰብነው። የቀሩ ሰዎች ሊኖሩ ይችላሉ። ተጨማሪ ቢጨመሩ የበለጠ ጥቅም ያለው ግን እኛ ካለማወቅ ወይም ከጥድፊያ የተነሳ የዘነጋናቸው ሰዎች ካሉ በሂደት እያከልን እንሄዳለን። ዘንድሮ ያለው የዝናብ ግምት 60% ከኖርማል በላይ ዝናብ ልናገኝ እንደምንችል እንጠብቃለን። 30% ኖርማል እንጠብቃለን። 10% ነው ከኖርማል በታች አልፎ አልፎ አንዳንድ ቦታ የሚታየው። ይሄ ማለት አምና ከብዙ አመት በኋላ ከፍተኛ ዝናብ አግኝተናል። የበልግ ዝናብ እንደምታዩት በጣም ቆንጆ ነው። ወይዘሩም በብዙ መልኩ ጥሩ የሆነ መጥቷል። የዘንድሮ ዝናብ የክረምት ዝናብ መጠቀም ከቻልን ከተከልንና አብዛኛው ከያዘ ከ2-3 አመት በኋላ
በዝናብ መጠናችንም በአካባቢ ጥበቃም በሚያጨቃጭቁን አብዛኛው ኢኮኖሚ ጉዳዮች ላይም ኢምፓክት ስለሚኖረው በሙሉ ልብና በኃላፊነት ስሜት ይሄንን ስራ በማሳካት ውጤታማ እንድንሆን ታስቦ ነው የዛሬው መነሻ መድረክ የተዘጋጀው። ከአምና በተሻለ ሊያግዙን የሚፈልጉ በርካታ ኢንተርናሽናል ኤጀንሲስ አሉ። በበጀትም በሐሳብ እነሱን እንጠቀማለን። ከአምና በተሻለ በጣም በርካታ ወጣቶች ሊሳተፉ እንደሚችሉ ይተበቃል። የሚዲያ ሰዎችም ከዚህ አንጻር ሰፊ ስራ እንደሚሰሩ ይተበቃል። ይሄንን ነገር በማከናወን መጻይ የኢትዮጵያን እጣፈንታ ማዘመን ማበልጸግ እንድንችል ነው የዘንድሮ የአረንጓዴ አሻራ ቀደም ብለን ተዘጋጅተን እንድንጀምር ያስፈልገው። የኮሚቴው ስራ የክልል አመራሮች ስላሉ በየክልሉ መጀመሪያ ነርሰሪዎች መጎብኘት ይሆናል። ዝግጅቱ አለ ወይስ የለም ይለውን መጎብኘት ያስፈልጋል። ተከፋፍለን እነሱ መጎብኘት አዲስ አበባ ላይ ፕሮጀክቶችን መጎብኘትና ምን ያክል ኢንቫይሮንመንት ዛፍ መትከል መዝናናት ብቻ ሳይሆን ለእይታ ያለውን ትርጉም ማየት አሁን በጀመርነው ብንቀጥል ደግሞ በሌሎች ሀገሮች ከምን ቀና በአገራችን ማየት የሚያስችል ሁኔታ መፍጠር እንደምንችል ከመቶ ሚሊዮን በላይ ህዝብ ያለው ሀገር እንደነዚህ አይነት ትላልቅ ሐሳቦች ወስዶ ለመከወን የሚችል መሆኑን አሳያለን። ከዓለም አቀፍ ሁኔታ አንጻርም ብዙ ጊዜ የምንለምን ብቻ ሳይሆን አዳዲስ ነገሮች አስበን ሰብሰብ ብለን ተጋግዘን በማከናወን ለሌሎች ትምህርት መስጠት የምንችል መሆኑን እናሳያለን። እነዚህ ደማመሩና እንግዲህ የምንፈልገውን ሀገር የምንፈልገውን ሁኔታ ይፈጥራል። ይሄ ማለት ችግኝ ስንተክል ሁሉም ችግኝ ይበቅላል ማለት አይደለም። ልጅ ሲጸነስ ሁሉ ይወለዳል ማለት አይደለም። ሁሉ ቢወለድ ሁሉ ያድጋል ማለት አይደለም። ሁሉ ቢያድግ አባት እናት ይጦራል ማለት አይደለም። የጎረቤት ልጅ አባት እናቱን ስላልጦረ መውለድ እንደማንተው ሁሉ ችግርና መከራ ባየን ወይም ፈተና ባየን ጊዜ አንቆምም። እየተጋፈጥን እየሰራን እየለወጥን አሻራችንን ማሳረፍ ነው የሚጠበቅብንና ኮሮና አለ በጣም በርካታ ኢሹ ሊነሳ ይችላል። በዚህ ውስጥ ግን እንተክላለን ዛፍ። በዚህ ሁሉ ችግር ውስጥ ጥንቃቄ ያደረግን እንተክላለን። ሌላም ያጋጥመን ፈተና ካለ ፈተናውን እየተቋቋመን እንተክላለን። ሁለቱ የማይተካኩ አንዱ አንዱን የማይሸፍን ነገር ግን ሁለቱም ለየራሳቸው የሚያስፈልጉ ጉዳዮች ስለሆኑ ስለዚህ እንደ ሪስክ የሚታይ ከበጀት ከበሽታ ሁኔታ ኢትዮጵያ ውስጥ ያለው አጠቃላይ ጂኦፖለቲክስ ሁኔታ ሊነሳ ይችላል። ፈተናዎች አሉ። ሁሉንም ተቋቁመን ለሁሉም በቂ የሆነ የሰው ኃይል ስላለን መልታይ ዳይሜንሽናል ሊደርሺፕ አረጋግጠን ከሰራን ሁሉንም በድል መወጣት እንችላለን። ከዚህ አንጻር የዛሬው ኮሚቴ ከአምና በተሻለ ከፍተኛ ዝግጅት አድርጎ ለሀገርም ለራሱም ኩራት የሆነ ስራ እንዲሰራ ይጠበቃል። ለዜጎቻችን እንደ አምናው 40 ችግኝ በነፍስ ወከፍ ልንል እንችላለን። የኮሚቴ አባላት ግን ቢያንስ 100 ችግኝ በነፍስ ወከፍ ይጠበቅባቸዋል። ስለዚህ የክልል አመራሮች ታዋቂ ሰዎች ምናስተምረው እየተከነ ነው። አሁን ባለው ጥናት አንዱ ዛፍ ሲቆረጥ ሌላው ዛፍ ሲግናል ይልካል ይነጋገራሉ። ጥቃት እየመጣ ነው። በብዙ መልኩ መደመርን በብዙ መልኩ ትብብርን የተባበረ ኃይል የማይፈርስ የማይጎዳ የማይጠቃ መሆኑን ከዛፍ መማር ይቻላል። ከዚያ በላይ ግን ዛፍ እንደመንከባከብና እንደማውራት እየተለመደ ሲሄድ ደስ የሚል ነገር ያለ አይመስለኝም። ሰው ጋር ምናጠፋውን ጊዜ ፌስቡክ ጋር ምናጠፋውን ጊዜ ቀንሰን ችግኝ ጋር ዛፍ ጋር ብናደርገው ስንለምደው ያው ቴስቱ ይገባናል። የዛፍ አንዱ ጥቅም ከተንከባከብከው አይክድህም። አስተምረህ ስራ ሲይዝ እንደሚከዳ ሰው አይደለም። ከተንከባከብከው ለአንተም ለላፊ አግዳሚውም ጥላ ይሆናል። ከተንከባከብከው ለአንተም ለላፊ አግዳሚውም ፍሬ ይሰጣል። የተንከባከበውን የሚክድ አይደለም። ዛፍ ተክሎ ቡና ተክሎ ተንከባክቦ የሚከስር ሰው የለም። ጥቅም አለው በብዙ መልኩ። ሳይንሳዊ በሆነ መንገድም እየተረጋገጠ የመጣ ስለሆነ ብዙዎቻችን ልክ እንደ ዘመቻ ስራ ሳይሆን እንደ ኑሮ ዘዬ መያዝ አለብን። በጣም ኢምፖርታንት ስለሆነ መኪና ከመንዳት ቀንሰን ከላፕቶፕ ቀንሰን የተወሰነ ጊዜ ዛፎች ጋር ሳለፍ በጓሮ ቃሪያ፣ ሽንኩርት፣ ቲማቲም መትከልና ኦርጋኒክ ነገር መመገብ
ያው መታቆት ነው ጥቅሙ። ይሄንን ካልቸር ማስፋት ያስፈልጋል። በትክክልም ደግሞ ያቀራርባል። አብረን የተጫወትን የዘፈንን የዘመርን ሄደን ተክለን سنመለስ አብረን سنበላ አብረን سنጠጣ ከዛም ካለፈ ጭቃውን سنረጫጭ ያ ሁሉ በጣም የራስ የሆነ ነገር ስላለው ጠቃሚ ነው እንደተባለው ያስፈልጋል። የዛፍ ችግኝ በሚመለከት ለምሳሌ አቡዳቢን ብንወስድ 40 ሚሊዮን ችግኝ ያላቸው ከሁለት ሚሊዮን ጀምሮ 40 ደርሰዋል። አሁን ባለው በሚያነሱት ሐሳብ ከ40 በላይ መሄድ አንችልም because በጣም ከፍተኛ ውሃ ይጠይቃል። ማክሲመሙ እዛ አካባቢ ላይ ያስባሉ። እኛ ደግሞ በቀን ስንት ሚሊዮን እንደምንል ታውቃላችሁ። ይሄንን የተሰጠንን እድል በመጠቀም ለልጆቻችን በመትከል በማስዋብ በማንጻት ማስተማር ከቻል በሚቀጥሉት 10 አመታት ኢትዮጵያ ውስጥ ሲግኒፊካንት የሆነ የኑሮ ዘይን ማሻሻል የሚያስችል ለምምድ ማምጣት ይቻላል። ወደ ውጭ ሀገር ያለውንም በተለይ መካከለኛ ገቢ ያላቸው ሰዎች ወደ ሙምባሳ ወደ ዱባይ የሚያረጉት መልስ መቀነስ ይቻላል። ለዚህም የሚመቹ በጣም በርካታ ነገሮች አሉ። እንጀምረው እንስራው ውጤቱ በራሱ ኃይል ያበዛ ስለሚሄድ በዚያ መንገድ ሰክሰስፉል መሆን ይቻላል። የአማራ ክልል ልምድ ጠቃሚ ነው። በኦሮሚያም በቤኒሻንጉልም በሶማሌም በአፋርም በጣም ጥሩ ስራዎች አሉ። እሱን ሰብሰብ አድርገን በሀገር ደረጃ የዘንድሮን የ5 ቢሊዮን ችግኝ ህዝባችንን በሚያቀራርብ በፊዚካል ኤክሰርሳይዝን በሚያሳልጥ የክረምት የዝናብ ወቅትን በማያሳልፍ ኢኮኖሚካሊ አዋጭ በሆነ በጣም ብዙ ብክነት የማያስከትል ኪሳራን የቀነሰ በሂደት የኢትዮጵያን ብልጽግና ኦን በሚያደርግ መንገድ ለማሳካት እንረባረብ። ከእናንተ የሚጠበቀው ማስተማር መትከል ማሳየት ያን ካደረግን በካለም ትርትር እናሳካዋለን የሚል እምነት ነው ያለው። ያለም አቀፍ ተቋማትም ከወትሮ በተለየ ድጋፍ አላቸው። አምና ፈራ ተባይ ያሉት ወሰናግዘውናል። ዘንድሮ ግን ብዙዎቹ ኮሚትመንት እየገቡ ስለሆነ እንጠቀማለን። እሱ ነው ችግኝ ተከላለን። በችግኝ ምክንያት ገንዘብ እናመጣለን። በችግኝ ምክንያት ዶላር እናመጣለን። ችግኝ ተከላለን ለሰዎች የሥራ ዕድል እንፈጥራለን። ችግኝ ተከላለን ስፖርት የማይወዱ ሰዎች በዚያው ሐሳቦ ስፖርት እንዲሰሩ እናረጋለን። ችግኝ ተከላለን ኢትዮጵያን ግሪን የማድረግና የዝናብ ፍላጎቷን እናሳድጋለን። የኢትዮጵያ ዝናብ ከተቋረጠ ግድብ ይሰራም ባይሰራም ውሃው ይደርቃል። በቀጣይነት ውሃ ማምረት መቻል አለብን እኛ። ያን ለማድረግ ደግሞ ትልቁ ሶሉሽን ዛፍ መትከል ለኛም ሌሎች ያን ስለማያቁ ነው የማያደርጉት የሚለውን ግምገማ ለነሱት እቺ። እኛ ግን በማንም ዲፔንድ ሳናደርግ ስለሚጠቅምና ስለሚያስፈልገን ተረባርበን በመትከል 5 ቢሊዮን እናሳካለን። ከዚህ ተመረን በሚቀጥሉት 2 አመታት ደግሞ ተጨማሪ ስራ በመስራት የኢኮሲስተሙን ለማስተካከል ጥረት ይደረጋል። እየተከል ነው እናስተምረው ለማንገድ የለም ያስፈልጋል። ችግኝ ተከሉ ብቻ ሳይሆን ችግኝን ተከላለን። እኛ ስናስተምር የሚያቆን ሰዎች እኛ በተለያየ ነገር ስማችንን ከፍ አድርጎ የሚያን ሰዎች መከተል ስለሚፈልጉ እያዩ እንዲከተሉን እናደርጋለን። በዚህ መንገድ የዘንድሮን ክረምት በቂ ዝግጅት ስላደረግን ውጤታማ ስራ እንደምንሰራ ይተበቃል። በተባበረ ክንድ የዘንድሮን ዝናብ ወቅት ሳናበላሽ መጠቀም እንድንችል አደራላችኋለሁ። አመሰግናለሁ።